የኮሮና ቫይረስ ወረርሽኝን ለመከላከል እየተከናወኑ ባሉ የፈጠራ ስራዎች በርካታ ወጣቶች የስራ እድል ተጠቃሚ እየሆኑ መምጣታቸውን የትግራይ ክልል ጤና ቢሮ አስታወቀ። የበሽታው መከሰትን ተከትሎ የክልሉ ወጣቶች በተለያዩ የምርምርና የፈጠራ ስራዎች በመሳተፍ ህብረተሰቡ በቀላሉ ወረርሽኙን እንዲከላከል በማድረግ የበኩላቸውን ድርሻ እየተወጡ መሆናቸውም ተገልጿል። የትግራይ ክልል ጤና ቢሮ የምግብ የመድኃኒትና የጤና አጠባበቅ ዋና ስራ ሂደት ባለቤት አቶ ባህረ ተካ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ እንደተናገሩት የኮሮና ቫይረስ ወረርሽኝን በሀገር አቀፍ ከተከሰተ ጀምሮ የበሽታውን ስርጭት ለመከላከል የሚያስችሉና በርካታ ወጣቶችን ተጠቃሚ ያደረጉ የፈጠራ ስራዎች ተስተውለዋል። በርከት ያሉ ስራዎች እንደ ትግራይም እየታዩ ነው ያሉት። በዚህ ረገድ በርከት ያሉ ወጣቶችም የስራ ፈጠራ እድል አግኝተው በጥሩ ሁኔታ እየተንቀሳቀሱ ነው ያሉት። በተለይ ደግሞ ይህንን ለመስራት የህግ ማዕቀፍ የግድ ስለሚል ከፌዴራል ጤና ጥበቃና ከፌዴራል የምግብ መድኃኒት ባለስልጣን ጋር በመተባበር በዋናነት በኮቪድ-19 ያሉ መከላከል የሚሰሩ ስራዎችን በተለይ ይሄ አልኮል ቤዝድ ሃንድ ሳኒታይዘር በማምረት በመፈብረክ የሚሳተፉ ወጣቶች እነሱም እንደ ትግራይ ወደ 19 አካባቢ የሚሆኑ ፍቃድ እንዲሰጣቸው ተደርጓል። በፌዴራል መስሪያ ቤት በተሰጠን ዳይሬክሽን መሰረት የወጣቶቹ የፈጠራ ስራዎች የጤና ጥበቃ ሚኒስቴርና የፌዴራል የምግብ የመድኃኒትና የጤና ክብካቤ ቁጥጥር ባወጣው መስፈርት መሰረት እውቅና የተሰጣቸው ወደ ተግባር ስራ እንዲገቡ መደረጉንም አቶ ባህረ ተካ ተናግረዋል። እነዚህ ወጣቶች ጥሩ የሆነ የመነሳሳት ሁኔታ ስለሚፈጥርላቸው በዛ አድርገን እኛም ፍቃድ ሰጥተናቸዋል። ጥሩ እንቅስቃሴ የሚያደርጉ ነው ያለው። በዋናነት እነዚህ ወጣቶች ለዚህ ኮቪድ-19 ዋነኛ ተዋናይ ብለን ነው የምንጠብቃቸው። ስለዚህ እንደ አንድ ጥሩ ስራ እድል ወስደን እኛም ህጉን በማይጻረርና ለህብረተሰቡ በዋናነት የሚጠቅም ስራ እስከሆነ ድረስ እኛም ሳፖርት ያደረግናቸው ወደ ስራ የገቡበት ሁኔታ ተፈጥሯል ማለት ይቻላል። እንደ ሪፖርተራችን ገብረ እግዚአብሔር ኃይሉ ዘገባ በሽታውን ለመከላከል የጋራ ጥረት የሚጠይቅ በመሆኑ በተለይም ወጣቱ ትውልድ ለህብረተሰቡ የሚጠቅሙ የፈጠራ ስራዎች በማጠናከር አጋጣሚውን ሊጠቀምበት ይገባል ተብሏል። ስለዚህ በዚህ ረገድ እንግዲህ እንደ ትግራይ ጤና ቢሮ የምንለው ይህንን በሽታ ተጋግዘን መስራት አለብን። ወጣቱም ወደዚህ ስራ ለመስራት የሚፈልግ ከሆነ ይህንን እድል እንደ እድል ተጠቅሞ በዚህ ረገድ በሰፊው መስራት ይጠበቅበታል ብለን ነው የምንወስደው። አሁን በርከት ያሉ የጤና ባለሙያዎች አሉ፣ እንደ ማህበር ተደራጅተው በዚህ ስራ ለመስራት መጠቀም አለባቸው። አሁን የግድ እኮ በመንግስት ስራ መቆጠርም አያስፈልግም። ስለዚህ በርከት ያሉ ባለሙያዎች አሉ፣ የጤና ባለሙያዎች አሉ፣ ሌሎች ባለሙያዎችም አሉ። እነዚህ አብረው እንደ ማህበር ተደራጅተው ይህንን በሽታ ለመከላከል እንደ እድል ተጠቅመው መስራት ይቻላል፣ እኛም እናግዛቸዋለን የሚል ሀሳብ ለመስጠት ነው።